ድንግል የዚያን ጊዜ የዚያን ጊዜ ሐዘንሽ በረታ በመስቀል ላይ ሆኖ ልጅሽ ሲንገላታ በመስቀል ላይ ሆኖ ልጄ ሲንገላታ ድንግል የዚያን ጊዜ የዚያን ጊዜ ሐዘንሽ በረታ በመስቀል ላይ ሆኖ ልጅሽ ሲንገላታ በመስቀል ላይ ሆኖ ልጅሽ ሲንገላታ የግፍ ግፍ ደርሶበት የዚያን ጊዜ ተጠማው ሲልሽ ለውሻ ያጠጣሽ በወርቅ ጫማሽ ለውሻ ያጠጣሽ በወርቅ ጫማሽ ድንግል የዚያን ጊዜ የዚያን ጊዜ ሐዘንሽ በረታ በመስቀል ላይ ሆኖ ልጅሽ ሲንገላታ በመስቀል ላይ ሆኖ ልጅሽ ሲንገላታ ሴቶች ሲያባረሩ የዚያን ጊዜ ራርቶ ሆድሽ ለፍጡር በማዘን ውሃ ያጠጣሽ ለፍጡር በማዘን ውሃ ያጠጣሽ የዚያን ጊዜ ሐዘንሽ በረታ በመስቀል ላይ ሆኖ ልጅሽ ሲንገላታ በመስቀል ላይ ሆኖ ልጅሽ ሲንገላታ ተጠማሁ እያለ የዚያን ጊዜ ሲናገር ልጅሽ ታዲያ እንደምን ቻለ ወላድ አንጀትሽ ታዲያ እንደምን ቻለ ወላድ አንጀትሽ ድንግል የዚያን ጊዜ የዚያን ጊዜ ሐዘንሽ በረታ በመስቀል ላይ ሆኖ ልጅሽ ሲንገላታ በመስቀል ላይ ሆኖ ልጅሽ ሲንገላታ እንደዚያ ስታለቅሽ የዚያን ጊዜ ሐዘን ሲውጥሽ እነማን ነበሩ
አስተዛዘኑሽ እነማን ነበሩ ያስተዛዘኑሽ ድንግል የዚያን ጊዜ የዚያን ጊዜ ሐዘንሽ በረታ በመስቀል ላይ ሆኖ ልጅሽ ሲንገላታ በመስቀል ላይ ሆኖ ልጅሽ ሲንገላታ ስታለቅሽ በማየት የዚያን ጊዜ ራርቶ ልጅሽ ዮሐንስን አጽናኝ እንደ ልጅ ሰጠሽ ዮሐንስን አጽናኝ እንደ ልጅ ሰጠሽ ድንግል የዚያን ጊዜ የዚያን ጊዜ ሐዘንሽ በረታ በመስቀል ላይ ሆኖ ልጅሽ ሲንገላታ በመስቀል ላይ ሆኖ ልጅሽ ሲንገላታ ድንግል የዚያን ጊዜ የዚያን ጊዜ ሐዘንሽ በረታ በመስቀል ላይ ሆኖ ልጅሽ ሲንገላታ በመስቀል ላይ ሆኖ ልጅሽ ሲንገላታ